አዎ ዶክተር አሮን ትክክል ነህ። በተለይ እቺ መልእክት ለሀገር የምትለዋ ኮንሴፕት ማተር ያደርጋል። ቢኮዝ ዊ ኖ ኤክስፖርት አቫተርን በተለይ እኔም አንተም ኤክስፖርት አቫተር ላይ ከዚህ በፊት ሰርተናል እና ምን ያስፈልጋል በተለይ ለመንግስት ትኩረት ሊያደርግበት የሚገባው? በዚህ ዓመት 114 ሚሊዮን ብር ኢንካም አግኝቻለሁ ነው እያለ ያለ። ኦፍኮርስ ለመጀመሪያ ጊዜ ያንን ያክል ገንዘብ ስትናገኝ ግን ሰፊሽንት ነው ወይ? አይደለም። ያለን ሀብት ያንን ያክል ነው ወይ? አይደለም። ምክንያቱም እንደ ጂቢኤስ አይነት ካምፓኒዎች እኛ ጋር የሉም። ኦፍኮርስ የዓለም ሶስተኛ የሆነ ካምፓኒ አላና ኢትዮጵያ ላይ አለ፣ ግን እነ ጂቢኤስ አይነት ሌሎች ካምፓኒዎች አሉ። እነዚህ ካምፓኒዎች አቫተሮቻቸውን እኛ ጋር መክፈት መቻል አለባቸው። የስራ እድል መፍጠራቸውን ብቻ ሳይሆን የምንልከው እንስሳ የውጭ ምንዛሬም ኢንካም እንዳለው እናውቃለን። ቢኮዝ የእኛ ሀገር ስጋ ዱባይ ሄዶ ከዱባይ ነው እንደገና ወደ አውስትራሊያ ወደ ሀገር የሚሄደው። ከዚሁ መላክ የምንችልበት በጣም ብዙ ፕሮሰስ አለ። ብዙ የሚቀርቡብን 1, 2, 3, 4 ብለን የምናስቀምጣቸው ቅሬቶች አሉ፣ ሌላ ጊዜ የምናነሳቸው። ግን በዋናነት ምንድን ነው ለመንግስት እነዚህ ካምፓኒዎች እኛ ሀገር እንዲመጡ ሎቢ ከማድረግ ጀምሮ መስራት አለበት። ሁለተኛ ሎቢ የሚያደርገው ሲያደርግ ላይክ ታክስን ሌላ ነገርን በመቀነስ እንጂ በተለይ ቃሉን ስጠራው ደስ አይልም፣ ግን ይሄ ርካሽ የሰው ኃይል የሚባል ነገር አለ። እኔ ማልስማማበት ኖ ማን ፓወርን ሳይሆን የራሳችን ሰዎች አክብረን ግን ታክሱን ሰብሲዳይዝ አድርገን ብናመጣቸው የስራ እድል መፍጠሩ እንዳለ ነው። በዛውም ግን የሀገር ዜጎቻችንን እናከብራለን። ሌላው ደግሞ አንድ በጣም ትልቅ ያነሳው ነገር ምንድን ነው መስፋፋት በተመለከተ አብዛኛው የሀገራችን ካምፓኒዎች ሲነሱ ይህንን ታርጌት አድርገው አይነሱ ወይም ይህን ጭንቅላታቸው አስገብቶ አይነሱ። አንድ እውነት ልነግር የምችለው ወይም ደግሞ ውስጥ የሚሰማኝን ነገር ጂቢኤስ ሲነሳ በአምስት ከብት ነው የተነሳው፣ ግን መስፋፋትን ጭንቅላቱ አድርጎ ነው የተነሳው። ይህን ማለት ለዛ ነው ብዙ ምን ነበረ መሰለ ዶክተር አላማቸው ሲናገሩ ዋትስ ዩር ፐርፐዝ ሲባሉ አባት ሁለት ልጆች እና የልጅ ልጅ አሁን የልጅ ልጅ ነው እየመራ ያለው የልጅ ልጁ በእኛ እድሜ ያለ ሰው ነው ኢማጅን ቱ ፊድ ዘ ወርልድ ነው ያለው። ሶ ያንን አላማህን ለማሳካት መስፋፋት ግድ ነው። ቀጥል። ሎጎ ራሱ እንደዛ ነው ቱ ፊድ ዘ ወርልድ ራሱ ትርጉም ይሰጣል ማለት ነው አይደለ? ቢያንስ ኢትዮጵያ የተነሰ ክፍለ ሀገሮች ላይ ቅርንጫፍ መክፈት ወይም ደግሞ እንደዚህ አይነት በእርግጥ ቢሮክራሲው ትንሽ አዛ ነው፣ ከባድ ነው። ግን ህልሙ በዚህ ደረጃ ቢሆን አሪፍ ነው። ምንድነው ምክራችን ለእያንዳንዱ ዶሮ አርቢ፣ የመጀመሪያ ዶሮ አርቢ ሊሆን ይችላል፣ አረብ ሀገር ያላችሁ ሊሆን ይችላል፣ ሚድል ኢስት ላይ ኤዥያ ሊሆን ይችላል፣ ወይም ደግሞ አውሮፓ ያላችሁ እዚህ ኢትዮጵያ ውስጥ ያላችሁም ዶሮ አርቢ ሽቶኖ ስላላችሁ ወይም ደግሞ ዶሮ እርባታ ላይ እና ሌሎች እርባታዎች ላይ መሰማራት የምትፈልጉ ወጣቶች እና የሀገር ህዝቦች ትኖራላችሁ። በትንሽ መነሳት ቁም ነገር ነው፣ ትልቅ ነገር ነው። ግን መስፋፋትንና ትልቅ መሆን ማሰብ በጣም ወሳኝ ነገር ነው። በአረበኛ ሂማ ይባላል። ሚያም እሳቤን ማስፋት መሻላለ ስትነሳ እንደዛ አድርገ ስትነሳ ወጪዎች ሊጠይቁ ይችላሉ፣ ወረቀቶች ሊጠይቁ ይችላሉ፣ ብዙ ስራዎች ሊጠይቁ ይችላሉ። የሆነ ነገር ይሰፋል፣ በራሱ በሌለ ነገር ይሰፋል። ግን ምንድነው ከተጀመረ በኋላ መሰላሉን በደንብ ለመርገጥ የሚመች መሰላልን መፍጠር ይሆናል። አንዳንዴ ዝም ብለን አዝረክርከንን ጀምረው እና እየሰፋን ስንሄድ ምንም የምናስቀምጠው አይነት መሰላል ወይም መወጠጫ ስለማይኖረን መጀመሪያ ሊያስቀመጥ ነው የምንረግጠው ነገር ይጠፋናል። ተረዳኝ አይደለ? የምንረግጠው ነገር ይጠፋናል። ስለዚህ ይሄ ለዚህ ደግሞ ጥሩ ነገር ምንድነው ማማከር። ዶሮ እርባታን ሲጀምሩ የከብት እርባታን ሲጀምሩ ብዙ ሰዎች አሉ፣ ብዙ የተማሩ ልጆች አሉ፣ አሁንም እየሰሩ ያሉ ልጆች አሉ። እነሱም በማማከር መጀመር በጣም ጥሩ ነው ስትጀምሩ። ሲቀጥል ደግሞ የተለያዩ ስልጠና እየሰጡ ያሉ ሰዎች አሉ። እነሱንም የእነሱን ስልጠና መውሰድ መቻል አለባችሁ። ራሳችሁንም በራሳችሁ ማስተማር መቻል አለባችሁ። ሂንቱ መኖር አለበት። አይ ኢኮኖሚክስ ያጠናኸው ወይ ሌላ ሙያ ላይ ነው ያለኸው ወይ ጭራሽ ከዶሮ እርባታ የማይገናኝ ሙያ ላይ ነው ያለው፣ ግን ወደዚህ ቢዝነስ መግባት ትፈልግ። ስለዚህ በመሰልጠን በማማገር በማንበብ ቢጀመር መልካም ነው የሚል ሀሳብ አለ። ምክንያቱም አይ ቲንክ
የመግባባት ከመያተኞቹ ጋር የመግባባት ሂደት ይኖራል ማለት። ስለዚህ መልእክት ለሀገሪ ስንል አንድ ለመንግስት ነው። እነዚህም አይነት ካምፓኒዎችን ሎቢ ማድረግ መቻል አለበት፣ ወደ ሀገራችን እንዲመጡ ማድረግ መቻል አለበት፣ መጣር መቻል አለበት። ከዜናና ከሚዲያ ባለፈ በኤምባሲዎቹም በሌሎችም መንገድ በሚዲያው ጭምር በፕሮግራሞች ጭምር መጣር መቻል አለበት። ሁለት ደግሞ ለሀገሬ ስንል ለህዝባችን እንደዚህ አይነት ካምፓኒዎች ከትንሽ ሲነሳ እንደነዚህ አይነት ካምፓኒዎችን መድረስ ህልሙ አድርጎ ፕሮፖዛል ጽፎ ቢዝነስ ፕላን ቢያንስ ምንም እንኳን ገንዘብ እጁ ላይ ባይኖር ቢዝነስ ፕላን ከመያዝ ቢጀምር የሚል ሀሳብ ነው ያለኝ። ዶክተር አሮ መጠሻ የምትለው ነገር አለ? አዎ፣ እንዳትረሱ እኛም ከእናንተ ሀሳብ እንፈልጋለን። ኮሜንት ላይ ጻፉልን። እስካሁን ድረስ የጻፉልን ያሉ ሰዎች አሉ። ምን ላይ እንድናቀርብላቸው በየሳምንቱ በምናቀርበው ደግሞ ቪዲዮ ላይ ከነዛ ውስጥ ፒክ አድርገን አንድ ሰውን እናቀርብለታለን ሀሳቡን። ስለዚህ የእርስዎ ሀሳብ እንዲቀርብ ከፈለጉ ይጻፉልን። እስከ ሳምንት፣ መልካም ሳምንት። እናመሰግናለን።